Voice of America. በኤርትራና ኢትዮጵያ መካከለ የተጀመረውን የሰላም ውይይት እንደሚደግፉት ቪኦኤ ያነጋገራቸው የአስመራ ነዋሪዎች ገልጸዋል። ሪፖርተራችን ብርሃነ በርሄ ተከታዩን ይዟል። ኢትዮጵያና ኤርትራ መካከለ የተፈጠረው የድንበር ግጭት ምክንያት ሁለቱ ሀገሮች ላለፉት 20 ዓመታት በባላንጣነት ሲተያዩ ከቆዩ በኋላ በአዲሱ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ የሚመራው የኢህአዴግ ተጻሚ ጽህፈት ቤት የአልጀርሱን ስምምነትና የዓለም አቀፉን የድንበር ኮሚሽን ያሳለፈውን ውሳኔ ሙሉ በሙሉ መቀበሉን ከገለጸ በኋላ የኤርትራ መንግስትም አፋጣኝ ምላሽ በመስጠት በኤርትራ የውጭ ጉዳይ ሚኒስትር አቶ ኡስማን ሳልህና በፕሬዝዳንት ኢሳያስ አማካሪ አቶ የማነ ገብረአብ የተመራው የልዑካን ቡድን በኢትዮጵያ ለሶስት ቀናት ያካሄደውን ታሪካዊ የሰላም ግንኙነት ጨርሶ ወደ ኤርትራ ተመልሷል። የልዑካን ቡድኑ በኢትዮጵያ በቆየበት ወቅት ከፕሬዝዳንት ኢሳያስ አፈወርቂ የተላከ መልእክት ለዶክተር አብይ አህመድ እንዳደረሰና በሁለቱ አገሮች የሰላምና ቀጣይ የዲፕሎማሲያዊ ግንኙነትን አስመልክተው እንደተነጋገሩ ተገልጿል። መካከል ተቋርጦ የነበረው የሰላም ግንኙነት በመጀመሩ የሁለቱም ሀገራት ህዝቦች በደስታ እንደተቀበሉት በመግለጽ ላይ ናቸው። ቪኦኤ ያነጋገራቸው የአስመራ ከተማ ነዋሪዎችም የሰላም ጅማሬው እንዳስደሰታቸውና እንደሚደግፉት ገልጸዋል። ሁለቱም መንግስታት መካከል የሰላም ግንኙነት በመጀመሩ በጣም ነው የምናመሰግነው። ሁለቱም ህዝቦችና ሀገሮች ለረጅም ጊዜ በአንድነትና በፍቅር ሲኖሩ የነበሩ ወንድማማቾች ህዝቦች ናቸው። ሰላም ከማንምና ከምንም በላይ አስፈላጊ ከአምላክ የተሰጠን ልዩ ስጦታ ነው። ስለዚህ አሁንም ይህን የሰላም ጅማሬ በአጭር ጊዜ አልቆ ሁለቱም ሀገሮች ወደ ድሮ የነበሩበት እንዲመለሱ እግዚአብሔር ይርዳል። ዶክተር አብይ አህመድና ፕሬዚደንት ኢሳያስ አፈወርቂ ይህን የሰላም ጉዳይ በማፋጠናቸው ጋር ይገባል። አምላክ የሁለት ሀገሮች ህዝቦችን ይባርክ። ቢኒያም አብርሃም ገብረጻድቅ ባላለው እኔ ኢትዮጵያ አሰላም ይባል ከባቢ ነው የተወለድኩት። በህፃንነቴ ከእናቴ ጋር ወደ ኤርትራ ከመጣው በኋላ ኢትዮጵያና ኤርትራ ግጭት በመከሰቱ የአባቴ አድራሻም የለኝም። ካሁን ድረስ አባቴን አላውቀውም። የአባቴ ማን ነው የሚባሉት? አባቴ አብርሃም ገብረጻድቅ ነው የሚባለው። የትውልድ አገሩ እንደርታ ነው የሚባለው። አንዳንድ ጓደኞች እንደነገሩኝ አባቴ አሰላ ውስጥ ግብርና ሚኒስቴር ቦታ ላይ እንደ ኃላፊ ሆኖ ይሰራ ነበር። ዲግሪ ማስትሬት አድርጋለሁ። ከዛ በኋላ ጥሮታ ወጥቶ መቀለ ውስጥ እንደሚኖር ጨውተውኛል። በዚህ መሰረት መቀለ ውስጥ የሚገኝና ኢትዮጵያ ውስጥ የሚገኝ ህዝብ የአባቴን አድራሻ በቪኦኤ ቢልክልኝ በጣም ነው የምደሰተው። በዚህ ተጀምሮ ያለው የሰላም ሀሁ በጣም ነው የተደሰትኩት። ከዚህ በላይ የሰላሙ ጉዳይ ተጠናክሮ እንዲቀጥል ነው የምፈልገው። እኔና አባቴ ደግሞ ልንገናኝ በጣም ተስፋ ነው ያደረኩት። እስኪ አሁን አንተ እንግዲህ ሁለቱ ሀገሮች ተስማምተው የድንበሩ ሁኔታ ካለቀ በኋላ እስኪ አንተ የመሄድ ሀሳብና አባትን ሄደ የመፈለግ ፍላጎት አለ? አዎ፣ አባቴን ላገኝ በጣም ነው የጓጓሁት። እኔም በጣም ነው የተደሰትኩት። ሁሉም ሚዲያ እከታተለዋለሁ። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረገው የሰላም ጥሪና የእኛ የኤርትራ ፕሬዚደንት ክቡር ኢሳያስ አፈወርቂ የአስቸኳይ የሰላም ጥሪ በመቀበሉና የልዑካን ቡድኑን በመላኩ በጣም ነው የተደሰትኩት። ከዚህ በላይ ተጠናክሮ ኤርትራ ህዝቦችና የኢትዮጵያ ህዝቦች በአንድ ላይ መገናኘቱ እንዲፈጠር ነው የምፈልገው። መምህርት ፀሐይ አልአዛር በበኩላቸው ሁለቱ ህዝቦች የተጣሉበት ሳይሆን የተፋቀሩበት ጊዜ እንደሚበዛ በመግለጽ መጪው ጊዜ ጥሩ እንደሚሆን ተናግረዋል። ለዚህም ላደረሰን አመሰግናለሁ ጌታዬ። በጣም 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 መግለጫውም የለኝም። እኔ ኑሬበታለሁ፣ ኢትዮጵያ አስተምሬበታለሁ። እንጠጡ አጠቃላይ ቴክኒክና ቮካሽናል ስኩል መምህር ነበርኩኝ። አሁን እግዚአብሔር ፈቅዶት ይኸው ይህን ነገር ሆኖልናልና ዶክተር አብይ መምጣት ለኢትዮጵያን ብቻ ሳይሆን እንዲሁም ለእኛ እዚህ ላለነው ፍላጎታችንን ከነበረው አንጻር ጋር አብሮ የተዋሃደ ነገር ነው እና እግዚአብሔርን አመሰግናለሁ። ደስ ብሎናል። ወገኖቻችን ናችሁ፣ እንወዳችኋለን። ለወደፊትም ለኤርትራና ኢትዮጵያ ብቻ ሳይሆን ለመላው አፍሪካ ሁለቱም እንደሚያገለግሉ ይታያል። ጥሩ የጊዜ ዘመን ይሆንልን። ስምኦን ተወልደ እባላለሁ። በጣም ደስ የሚል ነገር ነው ይሄ አሁን ተደርጎ ያለው ሰላም ስምምነት። በኢትዮጵያ በኩል የመጣ ቅድመ ኩነት ያለውን ኮሚሽን ዶብ የሰጠውን ፍርድ በመቀበልና በኤርትራ ወገን ደግሞ ጥሩ መልስ በመስጠት ፕሬዚዳንት ኢሳያስ አፈወርቂ ልዑኩን በመላኩ በጣም ደስተኛ ነኝ። ከጎረቤት ጋር እኛ በተለይ ኢትዮጵያ ኤርትራ ሲባል በደም በሃይማኖት በሁሉም ነገር የተሳሰርን ህዝቦች ነን። ካሁን በኋላ ከኢትዮጵያ ጎረቤት ሀገራችን ጋር ጥሩ አድርገን በሰላም በፍቅር በወዳጅነት በብልጽግና የምንሰራበት የጠፋውን 20 ዓመት ትተን ወደሚመጣው 5-10 ዓመት የጠፋውን 20 ዓመት ክሰን በጥሩ በሰላም ሁኔታ እንደምንኖር ተስፋ አደርጋለሁ። ብርሃኔ በርሄ ለአሜሪካ ድምፅ ከአስመራ። የኤርትራ መንግስት የልዑካን ቡድን በኢትዮጵያ ያደረገው ጉብኝት የሁለቱን ሀገሮች ግንኙነት ማሻሻሉንና ለተጨማሪ ውይይቶች መንገድ መጥረጉን የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ አስታውቀዋል። የልዑካን ቡድኑ ጉብኝቱን አጠናቆ ወደ ሀገሩ ተመልሷል። ጠቅላይ ሚኒስትር
አብይ አህመድና ፕሬዚደንት ኢሳያስ አፈወርቂም በቅርቡ ይገናኛሉ ተብሎ ይጠበቃል። እስክንድር ፍሬው ተጨማሪ አለው። በሃያ አመታት ውስጥ ያልታየ መርታ ያሳዩ ሁለት ሳምንታት የኢትዮጵያና የኤርትራ ባለስልጣናት የሰሞኑ ግንኙነትና ንግግር ደማፋሳሹን ጦርነት ወደ ኋላ የተወ የሁለት አስርት አመታቱን ታሪክም የቀየረ መስሎ ታይቷል። ከሃያ አመታት በኋላ ለመጀመሪያ ጊዜ ወደ ኢትዮጵያ የመጣው የኤርትራ መንግስት የሎካን ቡድን ቆይታም የተሳካ እንደነበር ተገልጿል። በቀጣይ በመሪዎች ደረጃ ለሚካሄደው ውይይትም መንገድ ጠርጓል ነው ያሉት የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ። ሚኒስትሩ ለሀገር ውስጥ የመገናኛ ብዙሃን እንደገለጹት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ለኤርትራው ፕሬዝዳንት ኢሳያስ አፈወርቂ በእጅ የሚሰጥ መልእክት በልዑካን ቡድኑ አማካኝነት ልከዋል። ክቡር ጠቅላይ ሚኒስትር ለኤርትራው ፕሬዝዳንት ክቡር ኢሳያስ አፈወርቂ የዘጋጁትን መልእክት በእጅ ሰጥተዋቸዋል። በቀጣይነት በሁለቱ መሪዎች መካከል የሚደረገውን ውይይት በተመለከተ ይሄ በቅርብ ጊዜ የሚሆን ነው። የሁለቱ መሪዎች ግንኙነት ይህንን በተመለከተ መልእክት ልከውላቸዋል። በተመሳሳይም ይህንን ከሀያ አመት በኋላ ይህን ግንኙነት ወደ ሌላ ምዕራፍ የሚወስድ አይን የሚከፍት የኤርትራና የኢትዮጵያን ህዝቦች እንደገና መልሶ የሚያገናኝ የልዑካን ቡድን ፕሬዚደንት ኢሳያስ በመላካቸው ምስጋና አቅርበዋል። ሌሎች በሁለትዮሽ ግንኙነቶቻችን ወደፊት እንዴት የበለጠ እንደምናጠናክርም ውይይት አድርገናል። አሁን በአጭር ጊዜ እየተሳካ ያለው ለአመታት ሳይሳካ የቆየው የሁለቱ ሀገራት ግንኙነትና ንግግር መሆኑንም ሚኒስትሩ አብራርተዋል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን በግልጽ ለኢትዮጵያ ህዝብ ካሳወቁ ጊዜ ጀምሮ ሁኔታውን ስንከታተል ነበረ። እንግዲህ ከዚህ በፊት በብዙ ጊዜ ለበርካታ ጊዜያት የተሞከረ ጉዳይ ነው። ለበርካታ ከዚህ በፊት የነበሩ የሀገራችን መሪዎች የሞከሩት ነገር ነው። አልተሳካም ይሄ እስካሁን። ይሄ ግን በሳምንታት ውስጥ መልስ የተገኘበት ኢህአዴግ ስራ አስፈጻሚ ወስኖ ክቡር ጠቅላይ ሚኒስትር አብይ ለዘረጉት የሰላም እጅ በፍጥነት ምላሽ የተገኘበትና እነዚህ የመጡ የኤርትራ ከፍተኛ ባለስልጣናትም ያንን መንፈስ ይዘው ነው የመጡት። ያን የደስታ መንፈስ ይዘው ነው የመጡትና በእውነት በሪጅኑ ላይ ለሰላም ትልቅ ተስፋ የፈነጠቀ ውይይትና ቆይታ ነው ማለት እችላለሁ። በኢትዮጵያ ጉብኝት ያደረገው የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳላህና የፕሬዝዳንት ኢሳያስ አፈወርቂ ልዩ አማካሪ የማነ ገብረአብ የሚገኙበት የልዑካን ቡድን ወደ አገሩ ተመልሷል። ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ኢሳያስ አፈወርቂ በቅርቡ እንደሚገናኙ ቢገለጽም የትና መቼ እንደሆነ ግን በይፋ የወጣ መረጃ የለም። ያልተረጋገጡ ምንጮች ለአሜሪካ ድምጽ እንደገለጹት ግን የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ከሁለት ሳምንታት ባልበለጠ ጊዜ ውስጥ ወደ አስመራ ሊጓዙ ይችላሉ። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ። ሰኔ 16 2010 ዓ.ም ምረት በመስቀል አደባባይ የድጋፍና የምስጋና ሰልፍ ላይ በተፈጸመ የቦምብ ጥቃት የሁለት ሰዎች ህይወት አልፎ ከ160 በላይ ሰዎች ላይ ከባድና ቀላል አካል ጉዳት መድረሱ ይታወሳል። በጉዳቱ አደጋ የደረሰባቸውን ተጎጂዎች የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተለያዩ ከፍተኛ የፌዴራልና ክልላዊ መንግስት የስራ ኃላፊዎች እየጎበኙአቸው ነው። የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ በጥቁር አንበሳ ስፔሻላይዝድ ሆስፒታል በመገኘት ተጎጂዎች ጎብኝተዋል። በለቱ ሰላማዊ ድጋፍና የምስጋና ሰልፍ ለማድረግ በወጡ ንጹሃን ዜጎች ላይ የተፈጸመው ጥቃት የሚወገድም ነው ብሏል አቶ ለማ። ወገኖቻችን ላይ ደረሰውን ጉዳት ሳይ በእውነት እጅግ በጣም የሚያሳዝንና ልብ የሚነካ ነው። እነኚህ ለጋ ወጣቶች፣ እናቶች እንዲህ አይነት ጉዳት ሲደርስባቸው እጅግ በጣም ያሳዝናል። ይሄንንም ጥቃት ያደረሰው ሰው ምናልባት ንጹህ አእምሮ ያለው ሰው ሆኖ የተፈጠረ ሰው እንዲያነን ነገርን በሰላማዊ መንገድ ሰላማዊ ሰልፍ ድጋፍ ለወጣ ህዝብ ላይ ያደርጋል ተብሎ የሚታሰብ አይደለም። ምናልባት ሰይጣን ካልሆነ በስተቀር በእውነቱ እጅግ በጣም ነው የሚያሳዝነው። በደረሰባቸው ጉዳት ከባባድም ጉዳት የደረሰባቸው ሰዎችንም ስላየው በአንድ በኩል ደግሞ ሲታይ በሀገራቸው ላይ ለውጥን መልካም ነገርን ጥሩ ነገርን በመሻት መስዋዕት የሆኑ ዋጋ የከፈሉ ስለሆኑ ሁሌም ሲታወሱ የሚኖሩ ግለሰቦች ናቸው። ክስተቱ ግን የበለጠ በሀገሪቱ ለውጥ አንድነትና ፍቅር እንዲመጣ የሚያደርግም ነው ብለዋል አቶ ለማ። ይሄ እኩይ ተግባር የኢትዮጵያውያንን ለውጥ ሊገታ አይችልም፣ ሊያቆም አይችልም። የበለጠውን እንዲያውም ለበለጠ ትግል በበለጠ ወኔ እንድንሰራ የሚያበረታታን የሚያጠናክረን እልህ ውስጥም የሚያስገባን ስለሆነ
እንዲህ አይነት ነገሮች ደግሞ የሚጠበቁም ናቸው። ለውጥ ያለ ዋጋ አይመጣም። ዋጋው ይለያያል ስፋቱና መጠኑ እንጂ ሁሉም ለውጥ ዋጋን ያስከፍላል። ስለዚህ ለውጥ በኢትዮጵያ ላይ ማምጣት የግድ ነው። ለዚህ ደግሞ ሁላችንም ኢትዮጵያውያኖች ተባብረን መስራት እንደጀመርን ሁሉ አሁንም ነገም ወደፊትም ተባብረን ተጋግዘን አንድ ሆነን መቀጠል ያስፈልገናል። የጥቁር አንበሳ ስፔሻላይዝድ ሆስፒታል ክሊኒካል ሰርቪስ ዳይሬክተር ዶክተር ይርጉ ገብረህይወት በሆስፒታሉ ለቀሩ ህሙማን እየተደረገ ያለው ድጋፍ ተጠናክሮ ቀጥሏል ያሉት፣ ሁኔታው በጣም ጥሩ ነው፣ አብዛኞቹ ህመምተኞች በሚቀጥለው ሳምንት ቤታቸው ይገባሉ ብለን ለዛ እየሰራን ነው፣ ተስፋም አለን። ሁለቱ ጽኑ ህሙማን ግን ከኛ ጋር ይቆያሉ። ውጤቱን እየተከታተልን ደግሞ መጨረሻውን እንዳወቀን እንነግራችኋለን። የህክምና እርዳታ እየተደረገላቸው ያሉ ተጎጆችም መሻሻል እያሳዩ እንደሚገኙ ተናግሯል። አለም መረጃው በሬደላ አሁን ያለውበት ሁኔታ ጥሩ ነው፣ መሻሻል እያሳየሁ ነው። አያማ ላስተፍ ከነጥ ያቀዩ ፋጋለቱ ጅጅራማ ጉዳን ቀባ እዚህ ከመጣው በኋላ በየለቱ ፈጣሪ ተመሰገነ ይሁን መሻሻል እያሳየሁ ነው። የጥቁር አንበሳ ስፔሻላይዝድ ሆስፒታልን ጨምሮ በሌሎች የህክምና ተቋማት የሚገኙ ባለሙያዎች በለቱ የደረሰውን አደጋ ተከትሎ እያደረጉ ያሉትን የህክምና ድጋፍ አጠናክረው እንዲቀጥሉም የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ ጥሪ አቅርበዋል።